ተከታዮች ተከትላችሁን የመጣችሁት ከአዲስ አበባ በስተደቡብ ምዕራብ ሸዋ አቅጣጫ 68 ኪሎ ሜትር ያህል ነው አብረን የተጓዝነው የመጣነው ደግሞ እዚህ በኦሮሚያ ክልል የምትገኘው እጅግ ታሪካዊትና ጥንታዊት ወደ ሆነችው አዳዲ ደብረ መህረት ቅድስት ማርያም ቤተክርስቲያን ነው እዚህ እጅግ የምንሰማው ትልቅ ታሪክ አለ አብራችሁን ከቆያችሁ ብዙ ነገር እናያለን አብረን እንሁን بتأمل دس يميل جيبيون دزي على طبق كتب نبر سفينة أرنقادينه ودسي لا جزيهم أرنقادي سلوهنا كرم تلي سلوهنا بيتكرشانهم سات على بوتا سلوهنا دس يميل بوتانو بزوج مي دس سبب بوتا سلوهنا يا نانتم دسنا أنا متونور قطعني هني من نقدر تشيلهم مثلاً بتأم بزوج تاريخ سنتني متانو أدادي مريم በጣም ጥንታዊት ቤተክርስቲያን ናት አይደል? አዎ ናት። እንደሌሎቹ አድባራት እንደ ላሊበላ ቤተ መቅደሶች ታሪካዊ ቤተክርስቲያን ናትና ብዙ ሰዎች መጥቶ የዳኑባት ቦታ ስለሆነች ታሪኳን በጣም ረዘም ስለሚል ታሪኳን ያየን ውስጥ ያለውን ነገሮች ያየን እንናገራለን ማለት ነው። ፊለፊት የምናየው ነገር የለ ቤተክርስቲያኗ ያለቻለች አዳዲ ማርያም አሁን ከሩቅ የሚታዩ ቤተ መቅደሶች አይደለችም ከሩቅ ከማይታዩ ቤተ መቅደሶች የምትመደበው ማለት ነው። ምን ማለት ነው? ያ ማለት አሁን በርሌሽን ነው ሌላ ቦታ ስንሄዳውን ጉልላታቸውን እናገኛለን ሌሎችን ቤተ መቅደሶች ማለት ነው። ያዳዲ ማርያም ቤተክርስቲያን ጉልላት ግን ውጪ ሆነ ማየት አንችልም ማለት ስንቀርብ ነው እናየውና ተጠግተን ማየት እንችላለን ማለት ነው። ከመሬት ስር ነው ያለው። ስለዚህ ጉልላቱ አይታይም ማለት ነው። زي سندرس يتاير تنش مايت እንችላለን በጣም ደስ የሚል ነው አሁን ወደ ቤተክርስቲያኑ አካባቢ የቀረም ስለሆነ ቤተክርስቲያኖች ናት መግቢያው የተለያየ ነው ሶስት መግቢያ ያላት ቤተክርስቲያኗ በሰምስራቅ የካህናት አለ በሰሜን የወንዶች አለ በሰደቡብ ደግሞ የእናቶች መግቢያ አለ ማለት ነው ስለዚህ አንቺ የእናቶች መግቢያ ተከትለሽ ትገቢያለሽ እኔም የወንዶች መግቢያ ተከትዬ እገባለሁ ማለት ነው ውስጥ ተገናኝተን እናያለን በጣም የሚገርም ቦታ ነው የመጣነው እንደምትመለከቱት ከውጪ ሆነን የምናየው እይታ ትንሽ ግርምተን ያጭራል ገብተን ደግሞ ብዙ ነገር እናያለን ብዬ አስባለሁ እሺ ውስጥ እንገናኝ እሺ በጣም የሚገርም እንትን ነው ያየው ያለውት በጣም የሚያስገርም ነው የላሊበላ አለት የተፈለፈለች ናት ከአንድ አለት የተፈለፈለ ነው የላሊበላ የእጅ ስራ ናት ይባላል የላሊበላ የቅዱስ ላሊበላ የእጅ ስራው የመጨረሻው ስራ ናት ቅዱስ ላሊበላ አላጠነቀቃትም ቤተክርስቲያናው ማለት ነው ውስጥ ገብተን እናረጋግጣለን አዳዲ ማርያም ለቅዱስ ላሊበላ የመጨረሻው ስራ ናት አልጨረሳትም ማለት ነውና የላሊበላ ስራዎች በየቀኑ ነው አሁን በየቀኑ ሳገለግል ስመጣ አዲስ የሆነብኝ ነው የሚሄደው ምክንያቱም የላሊበላ ስራዎች በጣም የሚያስደንቁ ናቸው በ12ኛው ክፍለ ዘመን ከርሰ ምድር ውስጥ ላይ አለት አለ ብሎ ማሰብ አንደኛ ደግሞ ይሄን ያህል ጥበብ መጠቀም በጣም የሚያስገርም ነው ማለት ነውና በየቀኑ አዲስ ነው የሚሆነብን ደግሞ ያላለቀም የሚመስል ነገር አለ አሁን ሌሎች የቅዱስ ላሊበላ የእጅ ስራዎች ጥንቅቅ ያሉ ናቸው በዲዛይን እቺ አዳዲ ማርያም ግን ትንሽ አላለቀችም ሁለተኛ ደግሞ ማለት ነው عند ላሊበላ ውበት እንዳይኖረው ያረጋው የላሊበላ አለትና ይሄኛው አለት የተለያየ አለት ነው አካባቢው አለን ማለት ነው ያኛው አለት በጣም ጠንካራ አለት ነው ቀይ ድንጋይ ሆኖ በጣም አለት ነው ይሄኛው ግን በጣም ለስላሳ ነው በእጃችን ስናካው ራሱ የመፈርፈር ባህሪ ያለው ማለት ነው ለስላሳ ከመሆኑ የተነሳ እና የድንጋይ አይነት ባህ ድንጋይ ነው በጣም ይለሰልሳል ምናልባት አሁን እዚህ ጋር ምናየው አንድ ነጫጭ ነገሮች ቢኖሩ ሲሚንቶዎች ናቸው እነዚህ ሲሚንቶ ጠገና ተደርጎለት ነበርና ጠገና ተደርጎለት ነበር زيتنا بيتوبيا كوتاتر بسويسرلاندي امباسي تبرنا بيتوبيا بحالنا توريزم ماكينت تغنا تكررلوت نبرنا 12 كفله زمن كونه ወደ 900 عامات የተሻገረ ነው የተሻገረ ቤተ መቅደስ ነው ስለዚህ በእድሜም ይሄ ቤተ መቅደስ ነው ታሪኩም እንደዛው ነው ማለት ነው ስለዚህ የመፈርፈር ባህሪ የመፈራረስ ባህሪ ያለው ባይዞ በግራኝ ጊዜም ጉዳት ደርሶበት ነበር በግራኝ አማካኝነትም ይሄ ቤተ ክርስቲያን لا 300 ዓመት ተዘክቶ አገልግሎት ሳይሰጥ ነው የቆየው ማለት ነው እንደዚህ አይነት ታሪክ ሰምቻለሁ ከመሬት በታች በአፈር ተሸፍኖ ለቅርብ ይወጣ እንደሆነ ሰምቻለሁ እስቲ ስለ ነገር ቤተክርስቲያኑ በ12ኛው ክፍለ ዘመን ነው የታነጸው ግራኛው በ15ኛው ክፍለ ዘመን የተነሳው በ15ኛው ክፍለ ዘመን ግራኝ ሲነሳ መጥቶ ይሄን ቤተክርስቲያን ጎርቶስ ነበር ሊያቃጥሎ ሞክሮ ነበር ውስጥ ስንገባ የሱና አሻራ ሳያያቸዋለሁ አቃጥሎስ ነበር እንዳያቃጥል የእግዚአብሔር መላእክት እሳቱን አጠፋበት ወይም ደግሞ ከለከለው እንዳያቃጥል መላእክት ተመተው እሳቱን ሲያጠፉበት ቤተክርስቲያኑ 24 መስኮት አለው 10 በር አለው ያንን በትላልይ ድንጋይ ዘግቶ ከዚህ አካባቢ ሄደ በግራይ መሐመድ አማካኝነት የቤተክርስቲያን ለ300 ዓመት አገልግሎቱን አቋርጦ ነው የቆየው ማለትም ተደፈነ በበር መስኮት ሲደፈን ዝም ብሎ አለት መሰለ ድፍን ያልተ ክረምት ለም ዝናብ ሲዘንብ ውሃው ወደ ውስጥ እየገባ አፈር ውስጥ ደለል እየሞላው ነበር ውጭም በደን ተሸፍኖ ነበርና ለ300 ዓመት ከ15ኛው እስከ 18ኛው ዝግ ነበር በ18ኛው ክፍለ ዘመን በዛን ሰዓት ኢትዮጵያ የሚያስተዳድራት ዳግማዊ ሚሊክ ነበሩ በዳግማዊ ሚሊክ ጊዜ ግራዝማች ጊዮርጊስ የሚባለው አባት ዳግመኛ አገልግሎት እንዲሰጥ አደረጉ ማለት ነው እና ከዛ አንስቶ እስካሁን ድረስ አገልግሎት እየሰጠ ነው ያለው ማለት ነው ቤተክርስቲያኑ ካም በጣም ደስ ይላል ውስጥ መግባት እንችላለን አዎ ውስጥ ገብተን አንዳንድ ነገሮችን እናያለን እሺ ያለንበት ያው የመጀመሪያ ክፍል ነው ማንኛውም ቤተክርስቲያን ሶስት ክፍሎች አሉት ቅኔ ማህሌት ቅድስ መቅደስ ተብሎ በሶስት ይከፋፈላሉ አገልግሎታቸው የተለያየ ነው ቅኔ ማህሌቱ ያው ያሬዳዊ ዜማ የሚካሄድበት ቦታ ነው ለምሳሌ ማህሌት ሰዓታት መዝሙር ምንላቸው ይከናወናሉ ሲከናወኑ ሁሉም በአንድ ላይ በህብረት የሚያከናውኑበት ቦታ ነው ሁለተኛው ክፍል ያው ከዚህ ቀጥሎ የምናገኘው ክፍል ነው ገኛው ክፍል ደግሞ ስጋውና ደሙ የሚሰጥበት ቦታ ክፍል ነው እንዲ ቅድስቱ ማለት ነው ሶስተኛው ያው ማንኛው ሰው መግባት አይችልም ጽላቱ ያለበት ቦታ ስለሆነ ለማንኛው ሰው አይፈቀድም ክነት ያላቸው ሰዎች ብቻ በአገልግሎት ሰዓት ወደ ውስጥ መግባት ይችላሉ ማለት ነውና ቅዳሴ ስርዓት የሚከናወንበት ቦታ ስለሆነ ማንኛው ሰው አይገባ ማለት ነው ቅዱስ ላሊበላ ቤተ መቅደሱን በቆረቆረበት ሰዓት መጽሐፍ ቅዱስን ነው ተረጎመው ወይ ደግሞ መጽሐፍ ቅዱስን በመምድር ላይ ያሳየው ማለት ነው 10 በር ያሰርቶ ተዛዛት ምሳሌን ይወክላሉ ምክንያቱም እግዚአብሔር 10 ተዛዛት ለሙሴ ሰጥቶ ነበር መጀመሪያ ማለት ነው ያንን 10 ተዛዛት በ10 በር እንተረጉመዋለን እንዲሁም ደግሞ 24 መስኮት አለው 24ቱ ከነሰማይን ይወክላሉ ማለት ነው ግራኝ ሲዘጋው ቤተክርስቲያኑ አቃጥሎት ነበር ብያችሁ ነበር አሁን እሱ ያቃጠለው አሽራዎችን አንድ ሁለት ቦታ እናገኛቸዋለን ማለት ሌላውን ግን ወደ ሁለተኛው ክፍል ስንገባ እናገኛለን አሁን ይሄኛው ግራኝ ያቃጠለው ነው በዛን ሰዓት የሱ አሽራ ነው ጥላሸቱ ማለት ጥቁር የድንጋይ አይነት ጥቁር አይደለም ነጭ ነው የድንጋይ አይነት የዛች ጋር የሳቱ የጪሱ እንትን ነው ማለት ነው የጨሰበት ነው እድሳት ተደርጎለታል ውስጡም እድሳት ተደርጎለታል ብረት አለ ብዙ ቦታዎች ብረትም አለ ሲሚንቶዎችም አሉ ማለት ነው አሁን እዚህ ጋር የሲሚንቶዎችን እናገኛለን ይሄም ብረት አለ ማለት ነው ይሄ ብረት የተደረገበት ምክንያት ቤተክርስቲያኑ ላይ ብዙ ጸዋት በቅሎ ነበር ምክንያቱም ለ300 ዓመት ከዘጋ በኋላ ጸዋት አገም ቆንጣር አንፋር የሚባሉ እንጨቶች ቤተክርስቲያኑ አናቱ ላይ በቅሎ ነበርና እነዚህ እንጨቶች ስራቸው በጣም ጠንካራ ነው ያንን ስር ይዞ ውሃ ወደ ውስጥ ገብቶ ነበርና ቤተክርስቲያኑ የመፈራረስ ባህሪያና ለሃም ነገር ሲያሳይ በስዊዘርላንድ ኤምባሲ ተብረና በኢትዮጵያ ባህልና ቱሪዝም አማካይነት ጥናት ተካሂዶበት ይዘቱ እንዳይቀር ተብሎ ተቀምጥለት ማለት ነው። ይዘቱን አልቀየረም፣ ብረቱም ደግሞ እንዳለ ነው ያስቀምጡለት ማለት ነው። ስለዚህ ይሄ ብረት መደገፊያ ነው። 1990 በኢትዮጵያ አቆጣጣሪ የተቀመጠለት ነው እና እድሳት ተደርጎለታል። ግን ምንም የጨመሩበት ነገር የለም፣ እንዳለ ነው ያደረጉት። ሌሎች አብያተ ክርስቲያን ጉልላት አለይ ውስጥ ጉልላት ይለማው ፍልፍልም ቢሆኑ አላ ወስጣቸው የቆሙ ቋሚ እንትኖች ይሄኛው አሁን ያኛው ነው ቅዱስ ላሊበላ እዚህ ላይ ሰርቶ ሄደው ይሄኛው ብቻ ነው ሰራው። ይሄኛው አሁን ተከትለን ስንገባ ሁለተኛ ክፍል ውስጥ መስቀል እናገኛለን። ሶስተኛ ክፍል ውስጥም ደግሞ ጽላቱ የሚያርፍ ቦታ ወይ ደግሞ መንበር ምንለው የሚያርፍ ቦታ መስቀል ይሰራል ማለት ነው። ይሄኛው አሁን እዚህ ጋር ምናየው መጾር እንለዋለን። አሁን ዳቆናት የሚይዙት ከስር ያለው መጾር ነው። መስቀሉን ግን ወስጥ ስንገባና እናገኘው ማለት ነው። ይሄኛም ምልክት ነው። ምክንያቱም ቅዱስ ላሊበላ ኢትዮጵያን በሚያሳርፈሳ ስሙ ቅዱስ ላሊበላ ነበር፣ አፄ ገብረ መስቀል ነበር። የቤተ ክርስቲያን የመጨረሻው ስራ ነው ብያቸዋለሁ። ለራሱ መታሰብ አድርጎ አፄ ገብረ መስቀል መስቀል ሰርቶበት ራሱ እንዲታሰብበት አድርጎ ነው ይሰራው ማለት ነውና ያን ለማሳይ ስለሰራ መስቀል ይሆነው ማለት ነው። ስንገባ መስቀል ይሰራል። እንዲሁም ደግሞ ማለት ነው እንደ ቤተ ጊዮርጊስ ወጪ ለቆመን ስናዩ መስቀል ይሰራል ቤተ ክርስቲያኑ ማለት ነው። ግን እንደ ቤተ ጊዮርጊስ ራሱን ችሎ አይደለም የቆመው። ሲያሜው ከአካባቢው ጋር ይመስለኛል አዳዲ ከተማ ውስጥ የሚገኘው ሲያሜት ተሰጣው ቅዱስ ላሊበላ ቤተክርስቲያን ከመቆርቆሩ በፊት አባታችን አቡነ ገብረመስቅሉስ ከግብጽ ኢትዮጵያ ጋብተው ነበር። እሳቸው ግብጻዊ ነበሩ። እሳቸው ከግብጽ ኢትዮጵያ ሲገቡ ኢትዮጵያን በአራት ክፍል ከፍለው የሚያሳደዳት ቅዱስ ላሊበላ ነበር። ይሄም ሰሜን፣ ደቡብ፣ ምስራቅ፣ ምዕራብ ብሎ ኢትዮጵያን በአራት ከፍለው ያሳደዳት ነበርና በዛ ሰዓት አባታችን አቡነ ገብረመስቅሉስ ከግብጽ ኢትዮጵያ ጋቡ ሲገቡ ቅዱስ ላሊበላን አገኙት ማለት ነው። ሲያገኙት ቅዱስ ላሊበላ አባታችን አቡነ ገብረመስቅሉስ ሰሜን ኢትዮጵያ ላይ እንዲቆዩ ነበር የጠየቃቸው። አባታችን አቡነ ገብረመስቅሉስ ሰሜን ኢትዮጵያ ሳይሆን ደቡብ ኢትዮጵያ መቆየት ይፈልጋሉ። ከዛ በኋላ ይሄን ከነገሩት በኋላ እሳቸው መጣው ዙቃላን እና ምድረከብድ ላይ ገዳማቸውን ገድመው ይኖሩ ነበርና ቅዱስ ላሊበላ ያኛውን ቤተ መቅደስ ከሰራ በኋላ ወይ ደግሞ የሰሜኑ ቤተ መቅደሶችን ካነጸ በኋላ ከአባታችን አቡነ ገብረመስቅሉስ ላይ ጸሎተ ቡራኬ ሊቀበል ወደ ደቡብ ኢትዮጵያ ይመጣል ወይ ደግሞ ወደ ዙቃላ ተራራ ይመጣል ማለት ነው። ሁለቱም ሳን ዙቃላ ተራራ ተገናኝተው ዙቃላን እየጎበኙ ባሉበት ሰዓት ወደ ምዕራብ አቅጣጫ ሲመለከቱ አሁን አዳሪ ማርያም ታንጨው ቦታ እዚህ ቦታ የብራንድ ዱካን ተተክሎ ነብይታችን ልጇን ታቀፋ መላእክቱ ሰላማ መስገን በነጭ ርግብ አምሳያ ይወጡ ነበርና አባታችን አቡነ ገብረመስቅሉስ ከኦሮምኛ ቋንቋ ከሚያወሩ ሰዎች ጋር ይኖሩ ነበርና እዚህ ቦታ የመላእክቱ መውጣትና መውረድ ጥያቄ ሆነባቸው ለኦሮሞዎቹ ማለት ነው። እንዲህ ብሎ አባታችን አቡነ ገብረመስቅሉስን ጠየቁ በኦሮምኛ ቋንቋ። ይሄቦ አዲ አዲሱኒ ማሊ ይሄቦ ማለት አንተ ሰው ማለት ነው። አዲ ማለት ያነጫጭ ነገር ምንድነው ብሎ አባታችን አቡነ ገብረመስቅሉስን ጠየቁ። አባታችንም የጠየቁን ጥያቄ ሲመልሱ ነጫጩ መላእክት ናቸው የሚወጡት የሚመሩት ተተልኮ ነውና እነዚህ ነጫጭ ነገሮች ምንድናቸው? አዲ ከሚለውለ ባጭር አገላለጽ ነጭ ከሚለውለ አዳዲ ተብላ ተጠራች ማለት ነው። ስለዚህ እንደውም የከተማዋም ሲያሜ ከቤተክርስቲያን ቤተክርስቲያን የተያያዘ ነው። እናም ደግሞ ሁለተኛ እዚህ አካባቢ ላይ በብዛት የሚበቅል እንጨት አለ። ምናልባት ይሄን እንጨት ማንኛውም ሰው ሊያውቀው ይችላል። የትኛም ቦታ የሚገኝ እንጨት ነው። ግን ያው እኛ እዚህ አካባቢ ላይ ያለው ምእመናን የሚያወሩበት ወይ ደግሞ የሚጠሩበት ስምና ሌላ ቦታ ያለው ምእመን የሚጠራበት ስም የተለያየ ሊሆን ይችላልና ይሄ እንጨት እዚህ አካባቢ በብዛት ይገኛል። እንጨቱ በአማርኛ አፋር ነው የሚባለው፣ በአፋን ኦሮሞ አዳዲ ይባላል እና ሲያሜው ከዚህ ላይ መጣ ነው ማለት ነው። ከሁለት ነገር ላይ ነው መጣው ሲያሜው። አለቱን በደም እናያለን እዚህ ጋር እናያለን የተቃጠለውን እንዲሁም ደግሞ ያ ሲሚንቶ ያልነካው መካይ በደም ማየት እንችላለን። ኦሪጅናሉ ዋናውን አለ ማየት እንችላለን ያ አሁን ያለንበት ሁለተኛው ክፍል ውስጥ ነው ያለነው። ስጋውና ደም የሚሰጥበት ቦታ ነው ወይ ደግሞ ሰዎች መመናን ስጋውና ደም የሚቀበሉበት ቦታ ነው። ግራኛ ያቃጠለው ጥላሽት እዚህ ጋር በደም በግልጽ እናያለን ማየት እንችላለን። እንዲሁም ደግሞ እዛጋ የተሰራው መስመር ያልኩት በሲሚንቶ የተሰራ መስመር የሚመስለው እዚህ ጋር ኦሪጅናሉ እናገኛለን ማለት ነው። ይሄኛው ነው ኦሪጅናሉ ነው ቅዱስ ላሊበላ ያነጸው ነው እናገኛለን። አሁንም ይሄን መስመር ተከትለን ስንገባ ውስጥ መስቀል እናገኛለን። መስቀል ይሰራል ይሄን ብቻ አይደለም የቅዱስ ላሊበላ በርና መስኮቶች ራሱ አንድ ላይ ሲመጡ መስቀል ይሰራሉ። አሁን ለምሳሌ ከዛኛው መጋረጃ ጀርባ በር አለ። ይሄኛው በር ነው ይሄኛው በር ነው አንድ መስማይ ይሰራል አሃ ይሄኛውም እንደዚህ እንዲሄኛውም እንደዚህ ወጭ ለኛው መስኮት እናገኛለን በዚህኛው በኩልም እናገኛለን ስለዚህ መስቀል ይሰራል ማለት ነው እና ምንድነው አንዳንድ ሰዎች ማልባት አሁን በእኛ በኔት ሁሉ ያሉ ሰዎች ታሪኩን አምነው አይቀበሉም መጥቶ ካላዩት በስተቀር ማለት ነው ምንድነው አንዳንድ ጊዜ ብዙ ነገር ይወራል ታሪክ የሚያበላሹ ሰዎች ይሄ ሽፍታዎች ከጥላት ለመሸሽ የሰሩት ቤት ብሎ ይናገራሉ አዳሪ ማርያም ግን ለሽፍታ ተሰራሽ ቤተ መቅደስ ሳይሆን ቅዱስ አሪባላ ለመቤታችን ለድንግል ማርያም አስቦ ይሰራት ቤተ መቅደስ መሆኗን ገብተን ውስጥ ደርተን ማረጋገጥ እንችላለን ማለት ነው እንዲሁ ቤተ ክርስቲያን እንዲሁ አይሰራም በመሰሁሎችም ምሳሌዎች አሉ ሽፍታዎችም ደግሞ እንዲህ አይነቶች ነገር አይሰሩም ይሄ ታወቀን ማለትም እንችላለን ሌሎች ቦታ ሄደን ማለትና ቅዱስ አሪባላ ለቤተ መቅደስ አስቦ መስራቱን ማረጋገጥ እንችላለን ማለት ነው ስለዚህ አዳዲስ አንዳንዱ ነገር በምሳሌ ነው ታስቦበት አስተምሮ ያለው ቅዱስ አሪባላ እንዲሁ አይደለም መንፈስ ቅዱስ መርቶት ነው ሲሰራ የነበረው ጭርነው አይደለ እንደዚህ ለኔ ቁመት የቀረበ እንትን አይቻላቅ አሁን ወደ አልጨረሰው አካባቢ ላይ ያደረሰ ነው ሆነ ጭራሽ ደሞ ወደዚህ ስንሄድ ዝቅ ይያለ ነው በጣም ዝቅ ይያለ ነው አሁን የበለጠ ዝቅ ይያለ ነው ሄደውና አሁን ከዚህ ተነስተን ስንሄድ ያላጨረሰውን ቦታ ነው የምናገኘው አይደልና ይሄኛው ፓርት አልጨረሰውም እንዲሁም ደሞ አላቱን ማረጋገጥ እንችላለን አሁን መንካት እንችላለን ቅርብ ስለሆነ ማለት ነው እዚህ አካባቢ ስንነካ የመፈረስ ባህሪ ያለው ለስላሳ ስለዚህ ባሃ ድንጋይ ነው ይባላል ይሄኛው ባሃ ድንጋይ በጣም ለስላሳ ድንጋይ ነውና የመፈረስ ባህሪ ያለው ማለት ነው ልክ እንደ ቤተ ጊዮርጊስ ነው ማለት ነው ውስጥ ዙሪያ የተላቀቀ እንደ ቤተ ጊዮርጊስ ማለት እንቻለን ግን እንደ ቤተ ጊዮርጊስ ነው ማለት ማንችልበት ምክንያት አለ አሁን አንዳንድ ጊዜ ስንዞር ማያዞሩን ቦታዎች አሉ የተጣበቁ ቦታዎች ሙሉ ለሙሉ የተላቀቀ አይደለም ስለዚህ አሁን ጣራውን የበለጠ እየቀረም ነው ማለት ነው እየቀረበ መጣ በሌሎች ቤተክርስቲያን ላይ እንደምናየው ስዕላት አብረው ነው በደንብ በጥበብ የሚሳሉት በተለይ ኢትዮጵያውያን ጥበብ የሚያሳዩ የኪነ ጥበብ ስራዎች ስዕላት በደንብ ኢትዮጵያውያን ቀመመው የሚሰሯቸው ግርግዳ ላይ ስዕላት በደንብ አሉ እዚህ ግን የለም ስዕል የለም ስዕል የለም እንዳይሰራ የሚያደርገው ቀደም እንደተናገርኩት አለቱን ያላለቀ ብቻ አለቱን እንትን አይዝለትም ሲሰራ ይፈርስበት ነበርና ያንን ነገር ማሳየት አልቻለም ግን እንዲህ የነበሩ እድሜ ጠገብ የነበሩ ነዋያ ቅዱሳትም ስዕላትም አሉ አሁን ለምሳሌ አንዱን እዚህ እናገኛለን ግርግዳ ላይ ያልሆኑ ማለት ነው ግርግዳ ላይ ያልሆኑ ተሰቃይ ተንጠልጣይ ሆኑት ማለት ነው ሌሎቹም ግምጃ ቤት ውስጥ እናገኛለን ማለት ነው ወይ ደግሞ ነዋያ ቅዱሳት ማስቀመጫ ውስጥ እናገኛለን ሌሎቹም ግን ስዕል ግርግዳ ላይ እንዲሁም ደግሞ ጣራ ላይ ከመስቀል ወጪ ሌላ ማግኘትም አንችልም ማለት ነው በጣም ገርመኝ ቅዱስ ላሊበላ ቤተ ክርስቲያናት ሁሉም እንግዲህ በተለይ አሁን ላይ በጣም ሰጥነን ብዙ ዘመን ዘምኖ የምናየው የኢንጂነሪንግ የኪነ ህንጻ አሰራር የዛን ጊዜ ምናልባት መነሻ ይሆናል በያስባሉ ጊዜው ቅዱስ ላሊበላ ቤተ ክርስቲያናት እንደዛ ናቸው አዳዲ ማርያም ላይ ይሄን መለከታለን አይደል ይሄ ድሬኔጅ ሲስተም ይባላል ድሬኔጅ ሲስተም አለው እንዲሁም ደግሞ ቅድም እንደተናገርኩት ቅዱስ ላሊበላ ከዓለም ላይ ለየት ያደርገዋል ለየት የሚያደርገው ምንድነው አሁን ዓለም ላይ ብዙ ንጣዎች እየተገነቡ ነው ያሉት ብዙ ባለሙያዎች ብዙ ቴክኖሎጂ ተጠቅመን ያነጽና ያለነው ማለት ነው ግን የቅዱስ አሪባላ የተለየ ነው ምክንያቱም ቤዝመንት ወይ ደግሞ መሰረቱ ከላይ ወደታች ነው የሚቆረቆረው ቅዱስ አሪባላ የሚሰራው ቤተ መቅደሶችን ከላይ ወደታች እየቆረቆረ ነው የሚያጣው አሁን ግን ዓለም ላይ የሚገነቡ ንጣዎች ቤዝመንታቸው ከስር ነው ከስር ወደ ላይ እየተገነቡ ነው የሚሄዱት ወረቀት ላይ መጀመሪያ ድራፍት የሚባል ይሰራል እሱ ይሰራና እየገነቡ ይሄዳሉ በሱ መሰረት እየታየ ያንዳንዱ ነገር በጥንቃቄ ከመሰረቱ ከላይ ይሄደ ነው ይሄ ግን እንዴት ሊሆን ይችላል የብዙዎቻችን ጥያቄ ማለት ነው መመለስ እንችል አይመስለኝም ምክንያቱም አንድ ድፍን አለትን እንደዚህ እየሰሩ ግድ ጥንቅቅ ያለ አንድ ኪነ ህንጻ ማውጣት በጣም ከባድ ነው ያው ይሄን መንፈስ ቅዱስ ነው የገለጸለት እንዲሁም ደግሞ ድሬኔጅ ሲስተሙ በጣም የሚያስገርም ነው ማለት ነው ምክንያቱም ክረምት ላይ ጎርፍ ያለ ብሎ በ12ኛው ክፍለ ዘመን ማሰብም በጣም ከባድ ነው እንዳይጎዳው እሱም ብቻ አይደለም ድሬኔጅ ሲስተሙ ወዴት እንደሚሄድ አቅጣጫው ራሱ ወዴት እንደሚሄድ ማለት ነው አሁን ለምሳሌ በዛኛው በኩል ማድረግ ይችላል ነበር ወደዛኛው ዳጋ ስለሆነ ውሃ ወደዛ እንደማይሄድ ስለሚያቅ ولكن بزين أو كذا شعره قلت ما إنه عندهم ده مو كدوس عليه بلاهون تاريخه ما إنه بيتكسرانو سيانس بيتكسرانو كأدمو هذا لم يعنسه أهون عالم ليه لو إنت أوشم سجنبو إنت أكثر جنب بابه هلا وها وديت ندمهيد يتسكع كلتها كدوس عليه بلاهون ده زاد لم يسرعون مجمرة وها ميجون يسرع لت ممكن ياتهم كلام تلي غورفين دم يستكروا ياك نبرنا بيتكسرانو كمسرات وبفيت يها ميجون يسرع لت هذه هون كزين ياك بعد بس مسرع ميجمرة وان غزا وها ميجون يستكع كله بيتكسران مسرات جمرة ما نس جمرة ما نا باراتهم وقت أجمعي وتها بزيني أمي متى بزيني أمي متى هنيوم ندزان هنيوم ندزان لما هنيوم كذا تلاقي تاريخ نيلله نا هنيوم درين سيستم واشانو هي واش بجمري كرابي تم قدس وين دمو ليلا بي تم قدسم ليسارا سو يتوهنونا نزي أين تجروا دوش وداس راولت تميهونو علو ليلوشو تدفنوا تأفتونه علو ما إنه جن يتوسموش علو عند مستميهونو يتأيي علو ما يتنشلله إنها هي بجمري كرابي تم قدسنو وين دم بيت اللي من الثرة تيجي لنا برا بيت اللي ما هون إنسان وصار سرّاشنا لنا بكربيت سرّان السوق سلذي بيت اللي مليون يجي لنا برا يجي لنا برا بس مسرق سرّ لا ما جمّت يجي لنا بس مسرق سرّ لا ما لنا مورجانه هم؟ يهم مورجانه. وهم مورجانه. هم يتعبتنا. كذي ولا زانو مالف ما نشله. بزي زوريون بزاجة مالف أنشله مالف نورله. بزين أو مالف أنشله هينيو مالف أنشله. لو تشوفون عندي دهونو مشلوك إنشلال ما مشلوك إنشلال إنشلال أنا أو لم ساليجن بزيجا كفت هونو بيهو يقدمون مريت بدن بيتسرعون ما يتنشلنا نشلنا برا نا هينيو دفننا هي بيشانو دفن يالله ليلو شو كن نديزينيو كذا نشوا هينيو دفننا درشي بتا. أجمع بكرة. باجي لك تسأل. أهون قاعد بلي لك كأجنيا. أهون هنيا كانت مجمعنا كانت بكداسيسات ميكو بتنو. ديوم دمو هنيا يوندوش مكمنو ما يوندوش بكداسيسات ميكو بت. إننا كذي بولا سني دموت أراو رزمي على نيدا. إننا دمو ما لنو. ديلو. كذي كأي من الناساتهم كدسوي ولا كذي كأي تنسون دزور الزمازورون هونينيا كذا تنسون الزورون كذي نيو تنسون ديزوروننا كذي كأي تنسون الزمازورون نارجع قتالنا ما وقت شلا ما رجع جو هون يانيو سند تعرض دي يهترن مهيدا هينيو عن كذي سند الناساتهم عندي كافي يالن مهيدا يوم ما يتنشلون عندي كافي يالن مهيدا يانيو عندي زك يالن مهيدا نا كذي مجمرون ما رجع تنشلون ما هينيو أنا أرجع توبات بوتانات أبادتشنا أبونا ገብረመስቅሉስ زي بوتان متابع صليوان كدوس على بالنا هن بوتا صليون هيدو بوتاهم باركون هيدو ما بيتاچنم بس ده الزمان زي بوتا أرفاقهم أزلي بتهلش إندي كتير سيماني نزلي شبه إنديهم دمو بزوليك أنا بابا ستم يوم توبات بوتانه وأنا أبونا تكلاه ما نتمتاو بوتاهم باركون ما نانون باركو هيدو بتنه أونم يالو بابا ست يوم تو بوتاون يباركونه نا كلهم نجستاتوس نوصل للسلاسة متاو بوتاون كاندم هو التيمتاو بوتاون باركود ولك بوتاولة بركة وصلونه هدوت مالنا ያው ቦታ ሰውን ይቀድሳል ይላሉ አባቶች እንዲሁም ደግሞ ሰውን ቦታን ይቀድሳል ይላሉ ብዙ አባቶች መጥተው ቦታውን ይቀድሷል እንዲሁም ደግሞ ብዙ ሰዎች እዚህ ቦታ መጥተው ተቀድሰው የሚሄዱ ሰዎች አሉ ማለት ነው አሁን ታምረ ማርያምን አንዳንድ መሃን ሴቶች ታምረ ማርያም ተሸከመው አዝለው ሲሄዱ በአመቱ ልጅ አግኝተው ለክርስቲና ይመጡም አሉ እንዲሁም ደግሞ አርፎም ተርፎም ለስራ ተክሊል የበቁ በዚህ ቤተክርስቲያን ስዕለት የተወለዱ وين دمو يولدش النات وين مهان النات متى رجعون ذاكرت الناس نسيتها عند يوم دمو سرعة جابي جوان زي أسفز ما يدش النات علىش مالنا نا بوتاهم بزو تعمرني بوتانو بزو سوتش كبساتو دانو يدانو بات بوتانو ككانسر بيشتاه دانو سوتش علو عند يوم دمو كHIV إرسلي دانو بزو سوتش ممنعنا علو مالنا ولكن بعد سوستي ناكبرات هلن لما ساري مسكرم هند بزوان ماريم ناكبر هلن اليوم دمو دار هند دار ماريم دار زيون ناكبر هلن اليوم تر هاي عند يوم بيتاكن يرفتوان بالب ممكنات بمارك ناكبر هلن بزين ساد يلقونس باند كذي ما لأنه كان دي مليون بلاي ممنان متى يوم بيتاكن كبر بالين تساتفو ብዙ ሚዲያዎች ሲናገሩ ነበር ማለትና ብዙ መመናን ግቢው ሞልቶ ወጪው አካባቢ ላይ ሞልቶም መመናን ከበዓሉ ላይ ተባርከው የሚመለሱበትም ጊዜ አለ ማለት ነው ሌሎችም ደግሞ የነጮችም በብዛት ሲመጡ ነበር በምን ሰራው በምን አርጎ እንዴትም አፈሩንስ የተወሰደው የሚልም እንትን ያነሳሉ ብቻውንስ እንዴት ቻለው የሚሉን ያው እነሱ ትንሽ አማኝም ስላልሆኑ ከመንፈሳዊ ጋራ ያይዘስ ነግራቸው በጣም እየተገረሙ ተደንቀው ለረጅም ሰዓት ቁጭ ብለው ማለት ነው ራሳቸውን አዳምጠው ነው የሚወጡት ማለት ነው እንዲሁም ደግሞ ማለት ነው ሌሎቹ ወደ እምነቱ ተመተው እዚህም ስራ ተክሊል ይፈጸሙ አሉ ነጮች ወብኞች ከሀገር ውስጥም ከውጭም በብዙ አይነት መልኩ ይመጣሉ ከብዙ አገሮች በተለይ ከአውሮፓ ከእስያ ከመሳሰሉት አገሮች በብዛት ተመተው ያዩ ነበር ለቤተ ክርስቲያኗም የገቢ ምንጭ ነበሩ በዚህ በቤተ ክርስቲያኗ ታሪክነት በጣም ይደነቃሉ ጥንታዊናት እንግዲህ በዛን ሰዓት ቴክኖሎጂ ባልነበረበት ሰዓት እንደዚህ አይነት ጥበብ መገኘቱ ትልቅ አድንቆት ይፈጥርባቸዋልና በዚህ ተደንቀው ይሄዳሉ ብዙ ቱሪስቶች ይመጡ ነበር አሁን ላይ እንዳልኩሽ ያው መምጣት አልቻሉም ያው ብዙ ነገሮች እንግዲህ በአገራችን ባሉት በጸጥታው በሌላም መልኩ ወደዚህ የሚመጣ ሰው ብዙ የለም ማለት ነው አሁንና ያገር ውስጥ ነው አልፎ አልፎ የሚመጡት አዳዲ ማርያም ብዙ ቅርሶች አላት ግን ቅዱሳዊ በላይ ያስቀመጠው ቅርሶችን ማግኘት አንችልም ምክንያቱም በግራይ መሐመድ ጊዜ ወይንም በግራይ መሐመድ ጊዜ ብዙ ጸላታ ተሰደዋል በዮዲት ጉዲትም ጊዜ ማለት ነው እና በዛን ሰዓት አዳዲ ማርያምም ተሰዳ ነበርና ተሰዳም ወደ መንበሩ አልተመለሰችም ተሰደደችም ወደ ዙዋይ ደሴት ወደ ትልቁ ደሴት ማለት ነው ወደዛ ነው ተሰደደችውና እዛ ስንሄድ ጸላቱን ማግኘት እንችላለን ማለት ነው አይቅሳቱን ማግኘት እንችላለን ግን በዳግመኛው ምኒልክ ጊዜ ወይ ደግሞ በ1882 በኢትዮጵያ ቆጣጣር በዛን ጊዜ የነበረው ነቅሳት አሉ ከግራኝም የተረፉ ነቅሳት አሉ ማለት ነው እነዛ ነቅሳት አሁን ለምሳሌ የብር መስቀሎች ያሁኖቹ ሳይሆን የድሮዎቹ ማለት ነው ጽናጽሎች ጽናዎች እንዲሁም ደግሞ የብራና መጻሕፍቶች ታምረ ማርያም ታምረ ኢየሱስ ዳዊቶች እነዚህዎች አሉ ማለት ነውና እነዚህዎች አሁን ለግምጃ ቤት ውስጥ ወይ ነው ንብረት ክፍል ውስጥ ተዘግቶ ነው ተቀምጦ ነው ያሉት ቁጥራቸውን ብዙ ናቸው እነዚህ መጻሕፍታት ያው በዚሁ አጋጣሚ ብል እየበላቸው ነው ያሉት ማለት ነው ምክንያቱም አንድ ቦታ ታሽጎ ነው ቁጭ ያሉትና ቤተክርስቲያኑ ሙዚየም የለውም እንዳየሽው እዚህ ጋር ህንጻ ጀምረናል ሙዚየም የሊቃነ ጳጳሳት ማረፊያዎች እነዚህ መሳሰሉትን ጀምረናል አሁን እንግዲህ እግዚአብሔር የሚል ከሆነ ወደ ሚቀጥለው አመት ላይ እንጨርሳለን ብለን እናስባለን ለዚያ ግን እቺ ቤተክርስቲያን እንደምትታወቀው ብዙ ገቢ የላትም ገቢዋ ምዕመናኖች ናቸው ምዕመናኖች ደግሞ በአሁን ሰዓት ያው በፊት በተከሰተው በኮቪድ-19 ምክንያት ቱሪስቶች ይመጡ ነበር እነዛ ሁሉ መምጣት አልቻሉም ምዕመናን አልፎ ነው የሚመጡት ከዛ ጊዜ ጀምሮ አሁን እዚህ ብዙ ችግር አለ ማለት ነውና ይሄንን የተሰራውን ሙዚየም ሊያጉዙን የሚችሉ ሰዎች ካሉ በገንዘብ በማቴሪያል በእውቀት በመሳሰሉት ነገሮች የሚረዱን ካሉ ይሄንም ቢረዱን በቅርብ ሰዓት ላይ አጠናቀን ለሥራው ምቹ የሚሆንበትን እንፈጥራለን ብለን እናስባለን። አዲስ አበባ ቅርብናት 68 ኪሎ ሜትር ርቀት ላይ ትገኛለች። በማንኛውም ሰዓት መምጣት ይቻላል ማለት ነው። ይሄን ዓለም መንገድ የሚያስቸግር አይደለምና ብዙ መመናን እንዲመጡና መመናን ከመጡም ቦታውም ያው ለማቱንም ይሰራል ማለት ነው። ያለው ሙዚየምም መመናን ካልመጡ ያው ቤተክርስቲያን ንብረቷም ሀብቷም መመናን ናቸውና መመናን ከመጡ ያ ሙዚየሙን መስራት እንችላለን። ከሙዚየሙም ደግሞ ሌላም ለማስራ መስራት እንችላለን ማለትና በዚሁ አጋጣሚ መመናን መጣው እንዲባረኩ ከቦታው ላይ እንዲሁም ደግሞ እንዲጎበኙት የሚል መልእክት ማስተላለፍ እፈልጋለሁ ማለት ነው።